يا باغي العلم أقبلي، أنتي أوقات فلاقي إهتي هوي ني أدمجين. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. إن شاء الله أنت علم من تفلق وندمي هوي عدمت أن أنشي أوقات فلاقي إهتي هوي عدمت إن ني فأقبلي استمعي سمين تكرة عدرجي يميلو بروغراماتشن إن شاء الله ክፍል 7 ላይ ደርሷል ማለት ነው በአላህ ፈቃድ። እንግዲህ በእነዚህ 7 ፕሮግራሞቻችን እንግዲህ ሚን አህሚ አስባቢ ተህሲል العلم ወተስቢቲህ የሚለውን ፕሮግራማችንን ያያየን ነው። ወሳኙንና አንገብጋቢውን علم ምን ገበይባቸውን መንገዶች ያያየን ነው። እስከተናንት ፕሮግራማችን ድረስ እንግዲህ አራት ቁልፍ ጉዳዮችን አይተናል። ኢኽላስን አስቀድመን በመቀጠል አልዓመሉ ቢልዒልም ተቅዋላህን ሶስተኛ፣ በአራተኛ ውዱሁል ጋያ ውዱሁል ሐደፍ ውዱሁል ሐደፍ አላማን ግልጽ አድርጎ ማስመር መቅረጽ ላይ ትልቅ ስራ እንደሚጠበቅብን አይተናል። ዛሬ ኢንሻአላህ አምስተኛውን وسائل أمستنيون أسباب نومن مارو، وإن من أسباب تحصيل العلم الاشتغال بكتب السلف. زاري أمستنيو أسباباتشين أمستنيو اتشغانغب غابي كدمزغي جيتليهون ميقباو لشريعة يدين تماريوج الاشتغال بكتب السلف. السلفوش كتاب لاي بيزي مهون قراءات سنك أراك أدمي أستن لنك أراتشو لنم أراتشو يمي قبوت يسلفوش جاتشين مسحفتوش كتابوش ناتشو مالتنو. والإعراض عن غيرها من الكتب التي تشغل ولا تفيد ሌሎች ልቦለድና ተረት ተረቶችን ወደ ጎን መተዋልብ ማይጠቅሙ ቢዚ የሚያደርጉ ነገሮችን መተው ግድ ነው። ዚ ሰለፎቻችንን ኪታብ እንቀራለን እንማራለን እንላለን። በሌላ ወገን ደግሞ ምንድነው ምንሰራው? ሌላ ልቦለድና ተረት ተረት እምናነብ ሰዎች አለን። እዚህ ውስጥ እንግዲህ ልቦለዱ ተረቱ ውስጥ እነ ፌስቡክ እነ ቴሌግራም እነ ዩቱብ في انواعها وعلى راسهم التيك توك ايه ሁሉ ይገባል ቢዚ የሚያደርጉን ማለት ነው። እንግዳ ከሰለፎች ውጭ ከሰለፎቻችን ኪታብ ውጭ በሆኑ ኪታቦች ቢዚ መሆን የለብንም ነበር ሐሳቡ። አሁን ደግሞ ትልልቅ ፈተናዎች በእኛ ዘመን የመጣብን ምንድነው? ማህበራዊ ሚዲያ ላይ ተቸንክሮ መዋል። በቀን አንድ ገጽ አንዲት ገጽ መጽሐፍን የአላህን ቁርአን ለመመልከት ለመቅራት ያልቻልን ሰዎች ከ24 ሰዓት ውስጥ በርግጠኝነት ከ6 ሰዓት በላይ በትንሹ ሲደማመር ማለት ነው። ያንዳንዱ አብዛኛው ሰው እጁ ላይ ፌስቡክ ቴሌግራም ሳይገባ በየሰከንዱ ሐታ መስጂድ ሶፍ ይዘን እንኳን ምን ፈተነበት ተግባር ነው ይሄ። አንድ ገጽ ቁርአን አንድ ገጽ የሰለፎቻችንን ኪታብ መቅሪያ ሰዓት ግን የለንም። አላሁ አክበር። አላህ ይዘንልን ሐቂቃ። ይሄ በጣም ትልቅ ፈተና ነው፣ በጣም ትልቅ ፈተና። ያሁን ዘመን ሙስሊሞች ከተፈተንባቸው ፈተናዎች ውስጥ ዋናው በማህበራዊ ሚዲያዎች ቢዚ መሆን ነው።
አላህ ይዘንልን፣ አላህ ቀጥተኛውን መንገድ ይምራን። ለጥሩ ነገር ከሆነ ማሻአላህ ቢዚ ይሆን ነው። ዒልምን ነሽር ለማድረግ፣ ዒልምን ለመማር፣ ሙራጃዓ ለማድረግ፣ ለማጥናት፣ ዲኑን ለመኻደም ከሆነ እድለኞች ነን። ግን ብዙዎቻችን እንደዚህ አይደለም። የሰው ኮሜንት በማንበብ ዜና በማንበብ የራሳችንን ፎቶ በመለጠፍ ኮሜንት በመለቃቀም የሐራም ቻት በማድረግ ቲክቶክ ላይ የሚጃጃሉ ሴቶችን በማየት አላህ ይዘንልን። ሐቂቃ ድራማ፣ ሙሰልሰላት፣ ፊልሞች በማየት የማይጠቅም ነገር ማለት ነው። አለቲ ቱሽግል ወላ ቱፊድ፣ በጣም ቢዚ የሚያረጉና የማይጠቅሙ ፕሮግራሞች ላይ ጊዜ ማሳለፍ የለብንም። ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። የዲን ተማሪ ፕሮግራም ሊኖረው ይገባል ለሁሉም ነገር። ሙስሊም የመጣበትን ሀያት የመጣበትን ዓላማ ስለሚያውቅ እያንዳንዷ ሰከንድ አላህን በሚያስቆጣ ነገር ላይ ሊያሳልፋት አይገባም። እንዲሁ ዝም ብሎ በእንቶ ፈንቶና በተረት ተረት የሚያልፍ የሚባክን ደቂቃና ሰከንድ በእኛ ህይወት ውስጥ ሊኖር አይገባም እህት ወንድሞቼ። ስለዚህ አልኢሽቲጋሉ ቢኩቱብ ሰለፍ በጣም ወሳኙ ነገር ነው። የሰለፎች አረዳድ፣ የሰለፎች ንግግር፣ የሰለፎችን ኪታብ አብዝተን ጓደኞቻችን ማድረግ አለብን። መዋያዎቻችን ብዙ ጊዜያችንን የምናሳልፍባቸው ኪታቦች ሊሆኑ ይገባል ማለት ነው። ለምንድን ላሸከ አነ ኩቱበ ሰለፍ ሙሊአት ቢኩል ኸይር ወላ ዩስሊሁ አኺሩ ሃዚሂ ልኡማ ላማ አስለሓ አወለሃ። ይሄ ነው የሰለፎቻችን ኪታብ ኸይር የተባለ የሞላባቸው ነው። ሁሉም መልካም ነገሮች በሰለፎቻችን ኪታቦች ላይ አሉ። ሁሉም እኛ ኸይር ብለን የምንፈልገው ሁሉ ወደድንም ጠላንም ደግሞ ስኬትና ፈላህን የምናገኘው የመጀመሪያው ምርጥ ትውልድ የሰለፎች ትውልድ ስኬትን ባጣጣመበት መንገድ ነው። በቃ እኛ አሁን ላይ በምንፈጥረውና በምናመጣው ዘዴና ቴክኒክ አይደለም ስኬትን የምናገኘው። ያ ምርጥ ትውልድ ተመስግኖ ስኬታማነቱ በተመሰከረለት አካሄድ በእነሱ አረዳድ ቢፈህሚ ሰለፍ ስንጓዝ ብቻና ብቻ ነው። ስለዚህ የሰለፎች ኩቱብ፣ ሰለፎች መጽሐፎች፣ ኪታቦች ውስጣቸው ኸይር ነው። ኢንሻአላህ ኸይር ነው። የሰለፎቻችንን ኪታቦች ስንቀራ ስኬታማ የሆን እንደምንሄድ ልንገነዘብ ይገባል ማለት ነው። በመሆኑም ፈየንበጊ ዓላ ጠለበት ልዕልሚ አየሽተግሉ ቢኩቱብ ሰለፍ ወአላ የልተፊቱ ኢላ ልኩቱብ ልሙዓሲራ አለቲ ትሽግሉ ጣሊበ ልዕልሚ ዐን ወቅቲህ ወትደይዑ ወቅተሁ ከሲራ። ስለዚህ ሙዓሲራ ይሄ ዘመናዊ መጽሐፎች እየተባለ እቺ ዘመናዊ ኪታብ ናት። እችን ቅራት፣ እችን አንብባት። የተለያየ ኮርስ አለ የሚሰጥ፣ የጋብቻ ኮርስ፣ የምን ኮርስ፣ ጥሩ ሚስት እንዴት ትሆኛለሽ፣ ጥሩ ባል እንዴት ትሆናለክ፣ ስኬታማ እንዴት እንሆናለን፣ በህይወታችን ደስተኛ እንዴት እንሆናለን እየተባለ ይሄ በዘመናዊ ኮርስ እየተባለ ሰዎች የሚጃጃሉበት አለ። የህይወት ክህሎት ስልጠና ይልሃል፣ የላይፍ ስኪል ትሬኒንግ። እኛ ሁሉም ነገር እሰለፎቻችን ኪታብ ላይ አለ። አንዲት ሴት ምርጥ ሴት፣ ምርጥ ሚስት መሆን ከፈለገች እሰለፎቻችን ኪታብ ውስጥ አለ። የሳይኮሎጂ ትምህርት ወይም ደግሞ በየቴሌግራሙና በየስልጠና ማዕከላቶች እየገባይ የሳይኮሎጂ ትምህርት መውሰድ አይጠበቅባትም። አሉ ኪታቦች ራሳቸውን የቻሉ የምርጥ እናቶቻችን የኡማሃቱል ሙእሚኒን ታሪክ አለ። ነቢዩ አለይሂ ሰላቱ ወሰላም ባለቤቶች የምእመናን እናቶች ታሪክ አለልን።
የሴት ሰሐቢያት ታሪኮች አሉ። እነሱን ማንበብ እነሱን መማር በቂ ነው። እኛ የተግባር ሰው እንሆን እንጂ ሐዲሱ ቁጭ አድርጎታል። እኛ ግን የምንፈልገው አለቀ ወይ ፈረንጅ መጥቶ እንዲነግረን ወይም አንድ በዲግሪ በዲፕሎማ የተመረቀ ሰው ጥሩ ሚስት ለመሆን ከፈለግሽ እያለ በሳይኮሎጂ የታጨቀ ውሸቱን እንዲተረትርብን ነው የምንፈልገው። ይህ አይደለም ወላሂ። ትክክለኛ እውነተኛ ሰዎች እውነተኛ ሰለፊዮች የዲን ሰዎች መሆን ከፈለግን የሰለፎቻችንን ኪታቦች መቅራት ግድ ነው ማለት ነው። ይሄ ነው በዋናነት ልናስተካክለው የሚገባው ማለት ነው። አልኢሽቲጋሉ ቢኩቱብ ሰለፍ፣ የሰለፎቻችን ኪታቦች በፊቅህ አለ፣ በሐዲስ አለ፣ በታሪክ አለ፣ በነሑ በሰርፍ አለ፣ በቁርአን ተፍሲሩ አለ፣ በሁሉም ዘርፍ በዓቂዳ በተውሂድ በሁሉም ዘርፎች ምርጥ በሆነ ሁኔታ በተሟላ ሁኔታ እስከነሸርሐቸው የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ኢንሻአላህ ዒልም የምንፈልግ ከሆነ ከምናስተካከላቸው ተግባራቶች ውስጥ ዋናው ከዚህ በፊት አራቱን ጠቅሻለሁ። ከነሱ በመቀጠል ደግሞ መስተካከል ያለበት ምንድን ነው? መምረጥ አለብን። የምንማራቸውን ኪታቦች መምረጥ አለብን። አስፈላጊውንና ተቀዳሚውን መለየት አለብን። የሰለፎችን እናስቀድማለን። እውቀታችን እየዳበረ ሲሄድ ደግሞ ሙተአኺሮቹንም የሙዓሲራዎቹንም እያየነው እንሄዳለን ማለት ነው። ስለዚህ የሰለፎች ኪታብ ላይ ሰለፎቻችን የጻፏቸው ያስተላለፏቸው ኪታቦች ላይ ከፍተኛ ትኩረት ሰጥቶ መማር ሌላው ዒልምን ከሚያሰብቱ ከሚያጸኑ መንገዶች ውስጥ ነው ብሎ ማስቀመጥ ይቻላል። ሌላው ስድስተኛው መፍትሄ ኢዕማሉ ዚህኒ ፈህመን ወሒፍዘን ወኢነ ሚን ወሳኢል ተሕሲል ልዕልሚ ወተስቢቲህ ኢዕማል ዚህኒ ፈህመን ወሒፍዘን። አላሁ አክበር። የብዙዎቻችን ሌላው ችግር ነው። ይሄም የብዙዎቻችን ችግር ማለት ነው። አላሁ አክበር። አላህ ከሰጡን አላህ ሱብሓነሁ ወተዓላ ከሰጠን ትልልቅ ጸጋዎች ውስጥ አንዱ አእምሮ ነው። አእምሮ ማለት ትልቅ የአላህ ጸጋ ነው ለሰው ልጆች። ይሄ ዚህናችን ማለት ነው። ታዲያ እንዴት ነው እኛ ግን አእምሯችንን እያሰራ ነው ያለው? አእምሮ እኮ እንደሰጡት ነው። በነገራችን ላይ እንዳሳዩት ነው። የኔ አእምሮ ሰነፍ ነው፣ አይረባም፣ አያሐፍዝም፣ ይረሳል፣ ጭንቅላት የተበላሽቷል፣ የበሰበሰ ቅንጭላት ነው የተሸከምኩት ብለን ካመን አለቀ። የሞተ ቅንጭላት ሆኖ ነው የሚቀረው። እንደሰጠነውና እንደ እምነታችን ነው። ብሬን ዌቭ ሌንግዝ፣ ይሄ የአእምሯችን ጥንካሬና ብርታት በእኛ ጥንካሬ ላይ ነው የሚወሰነው። ተልፈሰፈስንና የማሸሻ አስተሳሰብ ካለን አእምሯችንም ይሞታል ማለት ነው። وهذا الامر قد فقده طلبة العلم في هذا الوقت المعاصر فإننا نجد أن كثيرا من طلبة العلم اليوم قد عطلوا أذهانهم. በጣም በሚያሳዝን ሁኔታ ማለት ነው። በአሁን ዘመን ላይ ብዙ ተማሪ ያጣው ነገር ነው ይሄ إعمال الذهن فهما وحفظا አእምሯችን እንዲሐፍዝ እንዲረዳ ማድረግ ማለት ነው። አእምሮን ማሰራት ማለት ነው። ሌላ ነገር የለውም እኮ ኢዕማለ ዚህኒ ፈህመን ወሒፍዘን ማለት አእምሮን ማሰራት። ምንድነው የምናሰራው? አእምሯችንን እንዲረዳም ፈህመን ወሒፍዘን እንዲሐፍዝም ማድረግ። የአሁን ዘመን ተማሪዎች ግን ምንድነው ምን ላይ ነው ተንጠልጥለን የቀረ ነው የሚለው ነገር ሲታሰብ በቃ መጽሐፍ ላይ ነው። ብዙዎቻችን ኪታብ እየቀራን እጎኗ ጫር ጫር እያደረግን መጽሐፍ ነው የምንወደው፣ ወይ በእርሳስ ወይ በእስክሪብቶ። በጣም በሚያሳዝን መልኩ ማለት ነው። ያልተሸከለም ከሆነ ያልተሐረከም ከሆነ መሐረኩ ላይ
የአሁን ዘመን ኪታቦች እኮ ተበላሽተዋል። በቃ እየተሸከሉ እየተበጁ ይሄ እንትኑን ነስባውን ይሄ ነስብ ነው ፈትሐ ነው ከታች ይሄ እቺ ከስር ነች ይሄ ደማ ነው እያል ኪታቡን ወደ መሐረክና ትርጉሙን በአማርኛ እዛው ኪታቡ ላይ መጽሐፍ ላይ ነው የምንሄደው። በጣም በሚያሳዝን መልኩ ማለት ነው። አለቀ። ይሄ ነው ስራችን። እኛ ኪታብ ስንቀራ ብዙዎቻችን በኦዲዮም ይሁን ኡስታዞቻችን፣ ሼኾቻችን አጠገብ ሁነን የመጀመሪያ የምንሰራው ስራ ከማዳመጥና ከመሐፈዝ ከሸሁ ከኡስታዙ ከመንቀል ትምህርቱን ከመውሰድ ይልቅ መጽሐፍ ላይ ነው የምንሮጠው ማለት ነው። በጣም በሚያሳዝን መልኩ ወዕተመዱ ዐለል አውራቅ ፈሁም ከሲረን ማ የሕዱሩን አልሐለቃት ላኪነሁም ቀለማ ይስተፊዱን። አላሁ አክበር። ሊአነ አልዋሒደ ምንሁም ኢዛ ሐደረ አልሐለቃ ለም ዩሽግል ዚህንሁ ቢማ ይስማዕ ወኢነማ ዩሽግሉ ቀለሙህ ፈየክቱቡ ፊ ልአውራቅ ثم إذا انتهى منها نسيها لينتقل إلى الدرس غدا وهكذا وهكذا لا يراجع ما في هذه الأوراق ولا يثبت ما في هذه الأوراق في صدره ولا يحصل العلم في نفسه. الله أكبر. وإنما تكون طريقته أنه قد أخرج العلم من الأوراق إلى الأوراق. الله أكبر. الله أكبر. በጣም ቁልጭ ያለውን የእኛን ተጨባጭ ሁኔታ ነው እዚህ ላይ የተቀመጠው። በአሁን ዘመን ላይ የተለያዩ የቂራአት ሐለቃዎች ላይ የምንቀመጥ ሰዎች ቂራአት ስንቀራ ምንድን ነው የምናደርገው? ኪታቡ ላይ መጽሐፍ ብቻ መጽሐፍ፣ አለቀ። የሚያዳምጥ የለም፣ በቃ አእምሮን ማሰራት የሚፈልግ የለም። ትልቅ ሀብት እኮ ነው እዚህ ቅንጭላቱ ላይ ያለው። የአእምሯችን እኮ ትልቅ ትልቅ ከኮምፒውተርም በላይ እኛ የምንደመምባቸው ጎግል አለ። ለምሳሌ ጎግል የሆነ ነገር ጽፈንለት ሰርች ባሩ ላይ ጽፈን የሆነ ነገር ስንፈልግ ያመጣልናል። በጣም ሚሊየንስ። አእምሯችን እኮ ከዚያ በላይ ነው፣ ከኮምፒውተር በላይ ነው። ኮምፒውተርን የሰራ እኮ ነው አእምሮ። እና በጣም ከሚያሳዝኑ ክፍተቶቻችን መካከል ይሄም መጥቀስ ይቻላል ማለት ነው። ወረቀት ላይ ነው በአሁን ሰዓት ላይ ሁላችንም ዲፔንድ ሁነን ጥገኛ ሁነን ቅራአት እየቀራን ያለ ነው መጽሐፍ ላይ። ያ ደግሞ ከጻፍ ነው ጽፈን ስናበቃ ወደ ቀጣዩ ደርስ ነው የምናልፈው። ይረሳል። ያ ሙራጃ የሚያደርግ የለም፣ የሚያጠና የለም። ስለዚህ ያ ኪታብ ወረቀት ነው፣ ወረቀት ላይ የተጻፈ ቂር ኪታብ ነበር፣ እዛው ወረቀቱ ላይ ጻፍ ነው አበቃ። የኛ እውቀት እዚያው ተቀምጦ ቀረ ማለት ነው። ሙራጃ ማድረግ የለም፣ መረዳት የለም፣ መሐፈዝ የለም ማለት ነው። ሙራጃ እኮ ግድ ነው። ጥገኞች መሆን የለብንም። ኪታብ እንኳን አስተካክለን እኮ አንገዛም ብዙዎቻችን። ፒዲኤፍ ላይ እኮ ነው በቃ አለቀ። ፒዲኤፍ ሞባይል ላይ ያሉ ኪታቦች፣ ኮምፒውተር ላይ ባሉ ኪታቦች ብቻ እነዚያ ላይ ዲፔንድ እየሆን ስናስተምርም ብዙ ስህተቶች አሉ፣ ስለማይታረሙ ማለት ነው። ኤዲት አይደረጉም፣ ብዙዎቹ ፍቃድ የላቸውም። ምናልባት አፕሎድ ያደረጋቸው ወይም እዛ ቦታ ላይ ያስቀመጣቸው እና የሰቀላቸው ሰው ነው ሊያስተካክል ሊያርም የሚችለው። እኛ ግን ስህተት ይኑረው አይኑረው ሼክ ላይ ሳንቀረው ኡስታዞቻችን ላይ ሳንማረው ሳንታረምበት ሳናሐፍዘው ሳንረዳው ነው ለሌሎች ልናቀርብ የምንችለው። ማ ይሄ በጣም ትልቅ ትልቅ ድክመት ነው። ይሄ ከሰለፎቻችን አልተገኘም። በነገራችን ላይ ሰለፎቻችን በዋናነት የቂራአት ሂደታቸው ፈህመን ወሒፍዘን ነው። ይረዱታል በደንብ አድርገው፣ ከዛ ያን የተረዱትን ዝም ብሎ መሐፈዝ ብቻ ነው፣ መሐፈዝ ብቻ ነው። ስለዚህ እማሐፈዝ ላይ እባካችሁ ትልቅ ስራ መስራት አለብን። ስንቶቻችንን ሒፍዝ የምንሐፍዝ? ቁርአን እንደው አንድ ጁዝ እንኳን ለማሐፈዝ የምንሞክር ስንቶቻችንን? እንደው ሶላት እንኳን የምንሰግድበትን አላህ ይዘንልን። ወላሂ ስንቶቻችንን እንደው ትልልቁ ይሄ ሙጠወል የሆነው ሱራ ይቅርና እንደው ሶጋኢሮቹን ትንንሾቹን ሱራዎች ኢሷራል ሙፈሰል የሚባሉትን የመጨረሻዎቹን ትንንሾቹን
ያሐፈዝንና እንደው ለሶላት እንኳን ለመስገጃ ለማድረግ እንኳን አእምሯችንን ማሰራት ክብዶናል። እኛን እንዴ ታዲያ ሰለፎችን እየተከተልን ነው በስራቸው ባካሄዳቸው በሁሉ ነገራቸው የሰለፎችን አካሄድ ነው የምንከተለው እንላለን። የለንም ግን ብዙዎቻችን የለንም። وإذا نظرنا إلى السلف الصالح رضوان الله عليهم وجدنا أمرا عجيبا في حفظهم واستحضارهم يسلفوچن هنيتا والله تاريخاچون الناس يرى أعلام النبلاء يتبالو كتابوچ يالو الناسن ما ياتيچال يسلفوچن تاريخ انديت اندهونو ياندانو غزواچو بمن عينت هنيتا እንደነበር መረዳት እንችላለን እንዲህ አይነት ኪታቦች ላይ። እና ሰለፎች ይሐፍዙ ነበር። የነ ኢማሙ ሻፊዒ ይሕፍዝ በጣም በሚገርም ሁኔታ የሚደነቅ ነበር። ዝም ብለው ያዩትን ነበር ሕፍዝም ያደርጉት። ሁለቱን ገጽ ኢማሙ ሻፊዒ ዝም ብለው በማየት ነበር ገጽ በገጽ የማሐፈዝ ብቃታቸው ማለት በማየት ያዩታል ይቀሩታል ያነቡታል በቃ በሚያነቡት ሰዓት ይሐፈዙት ነው የሚሄደው ሁለቱም በአንድ ጊዜ ማለት ነው። ፈህሙም ሕፍዙም አብሮ የሚከወንበት ሂደት ነው ሰለፎቻችን ላይ ያለው። የኛ ሐቂቃ በጣም በጣም ያሳዝን ነው። ዛሬ ላይ ላለንበት ተጨባጭ ላለንበት መውደቅ ለዲናችን መዝቀጥ ለአቋማችን መዝቀጥ የዒልማ አወሳሰዳችን ክፍተት ነው። የዒልማ አወሳሰዳችን ክፍተት ነው። የሆነ ጥሩ ኪታብ ጀምረን እየቀራን ይያለ ማጥናት የለም ዝም ብለን ጻፍ ያደረግን ብቻ አናቷ ላይ እናልፈዋለን። በኋላ ሙራጃዓ የለም መሐፈዝ የለም መረዳት የለም ማለት ነው። ታዲያ እንዴት ተብሎ ነው እኛ እንዴት ተብሎ ነው ለቀጣዩ ትውልድ እንዴት ብለን ይሄን እንዴት እናወርሰው እንዴት ነው የምናስተላልፈው? እያየነው ነው አሁን ሰዓት ላይ የመጣ ያለውን ሹብሃ የመጣ ያለውን ጎርፍ የመጣ ያለው የጥመተ አንጃ እንዴት ተብለን ነው ልንከላከል ልጆቻችንን ልናስተምር እኛም ከመጣው ጎርፍ ልንድን የምንችለው? ወላሂ በዚህ አይነት አካሄድ አንድንም። የዒልም አወሳሰዳችንን ማስተካከል አለብን። እስኪ ከሰለፎቻችን የቲርሚዚንና የኢብኑ ተይሚያን የሂፍዝ ሁኔታ እንመልከት። እንግዲህ ትርሚዚ أن الإمام أبا عيسى الترمذي ذكر أنه قد كتب عن شيخ جزئين في الحديث عند شيخ ሁለት جزء كتابوچን ጽፏል። ذكر أنه قد كتب وإم كتب عن شيخ جزئين في الحديث አንድ ሼክ ሁለት ኪታቦችን ጽፏል የሚል خبر درساچو ማለት فلقيه في سفر فطلب من الشيخ ان يقرا عليه جزئين وهو يظن انه معه ومعه اوراق بيضاء ان ያ የጻፈው ሰውዬ ኪታቡን ይዞ እንዲቀራላቸው እንዲያነብላቸውና ትርሚዚ ደግሞ ያንን ለማዳመጥ ፈልገዋል። ማዳመጥ ነው የፈለጉት ልብ በሉ። ኪታቡን ነጭ መጽሐፍ ነው ወረቀቱን ይዟል ሰውዬው ሼኹ ማለት ነው እሳቸው ማዳመጥ ነው የቀረው የፈለጉት። ومعه اوراق بيضاء ليس فيها شيء اندغنا دغمو ابا عيسى الترمذي معناتنو منم صوف يلهلو نچ ورقه تيزوال فاخذ الشيخ يقرا عليه بالفاظه ويلقى عليه الاحاديث بالفاظه فلما انتهى الشيخ نظر الى الاوراق فاذا هي بيضاء فقال اما تستحي مني يعني تطلب مني ان اقرا عليك وتوهمني انها معك وليس معك شيء قال الترمذي فعلمته امري كذا يا شيخ امبو كبقى بحالا ينن ሁለት ጁዝ كتاب
እሳቸው አይን አይኑን ያዩታል። እንዴ ምጽፈው ነገር የለክ፣ ምንድን እየሰራህ ነው? እኔን ለመፈተን ነው ወይስ ምን ለማለት ፈልገህ ነው ሲላቸው፣ አይ አይደለም፣ ቀደ ሐፊዝቱሃ፣ እኔ አንተ ስታነብልኝ በእርግጥም ሐፍዣት ነው አሉት። ፈቃለ ኢቅራ አላቸው። ያ ሼክ፣ አይ እንደዚህማ ካልክ እኔም መፈተን አለብኝ አንተን ሰው፣ አንብብልኝ አለው። እኔ አሁን ሁለት ጁዝ አንብቤ ላለው ያችኑ ደግመህ አንብብልኝ። እንግዲህ የያዝከው ነጭ ወረቀትም ላይ አልጻፍክም፣ ምንድን ነው ነገሩ ሲላቸው፣ ፈቀረአሃ ዓለይህ ዋሒደን ዋሒዳ ቢአሳኒዲሃ፣ እያንዳንዷን ሰነድ ምንም ነገር ሳይስቱ ሐደሰና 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 እያሉ ማለት ነው። ያን ሐዲስ አንድ በአንድ ሁሉንም ቀሩለት ማለት ነው፣ አነበቡለት። ለም ዩኽጢእ ሚንሃ ሐርፈን፣ አንዲት ፊደል ሳይስቱ። ሰለፎችን እንግዲህ ልብ በሉ፣ እንዲህ አይነት ናቸው ሰለፎች። እኛ ዛሬ አንዲት ሐዲስ ኢነመል አዕማሉ ቢንያት የምንትለዋን ሐዲስ አሟልተን መሐፈዝ ከብዶናል። ሐዲሱን ማን ነው ያወራው? ሰነዱ እንዴት ነው? የት ላይ ነው የተዘገበው? የለም አንድ ሐዲስ እንኳን ይህን ሰነድ ጠብቀን ተኽሪጅ ገልጸን ለማቅረብ ከብዶናል። ተራ ተረት ተረት ግን አፍዘናል። ዘፈኑን እናቀዋለን፣ ነሽዳውን እስከ መጨረሻ እንለዋለን፣ ተረት ተረቱን ወሬውን እንሰነጥቀዋለን። ሐሜቱ ከአስር መጽሐፍ በላይ የሚጻፍ ሐሜት ነው ተሸክመን የምንዞረው። ሐራሙ ተውት፣ እምፕላን እየተንትን እያልን እየተኳኳልን ፎቶ መነሳት ነው የኛ በኒቃቡ በሂጃቡ በምኑ አለቀ። የኛ እስልምና የኛ ሰለፍይነት አለቀ፣ ፎቶ ላይ ነው። ፎቶ ደግሞ ከሰለፎች አልተገኘም፣ የሸይጣኖች ነው፣ የምዕራባውያን ነው። ይሄ ነው እኮ በየቀኑ የምንፈጽመው ተግባር፣ ይሄ ነው ወግ ነው፣ ሐራም ነው። ቀለባችን፣ ቁታችን፣ የነፍሳችን ቁት በየደቂቃው ሐራም ነው፣ ቆርጦ መቀጠል ነው። በጣም በሚያሳዝን መልኩ እኮ ወላሂ ያሳዝናል። የሰለፎቻችን ቅንጭላት ግን አልተበላሸም። ተበላሸ እኮ እኛ ቅንጭላታችን በሐሜት ሞላ፣ ቆሻሻ ሞላ ነው አስቀድመን። ያሳዝናል። ከዛ ሰውየውን በዛ አይነት ሁኔታ ሼኹን ማለት ነው አቀረቡለት። ማመን አልፈ አልቻለም። ፈቃለ ሼኹ ቀድ እስተሕደርተ ቀብለ አንተእቲ አላቸው። አይ እኔ ጋር ከመምጣቴ በፊት የኔን ኪታብ ፈልገህ ሐፍዘህ ነው አላቸው። ይዕኒ ቀድ ሐፊዝቱሃ ቀብለ አንተእቲ ሊቱሪየኒ አነከ ሓፊዝ፣ አንተ ሐፊዝ መሆንህን ልታሳየኝ፣ የኔን ኪታብ የሐፈዝክ መሆንህን ልታሳየኝ ቀድመክ ሐፍዘህ መጥተህ እንጂ አሄማ አይሆንም አላቸው። ፈቃለ ለሁ አልኢማሙ ትርሚዚዩ ኢቅራ ዓለየ ገይረሃ ፈቃለ ፈቀረአ ዓለየ አርበዒነ ሐዲሰን ቢአሳኒድሃ ፈአዓደሃ ዓለይህ ትርሚዚዩ ቢአሳኒድሃ ለም ዩኽጢእ ሚንሃ ሐርፈን ዋሒዳ። ከዚያ በኋላ እሺ ከፈለክ ሌላ አርባ ሐዲስ ንገረኝ ከነሰነዱ አሉት። ትርሚዚ ኢማሙ ትርሚዚ ረሒመሁላህ ታላቁ ሷሒቡ ሱነን የታላቅ ሐዲስ የኩቱበ ሲታ ውስጥ ከሚጠቀሱ ምርጥ ሐዲሶች ውስጥ ትርሚዚ እሳቸው ነው። ሱነኑ ትርሚዚ የሚባል የሐዲስ ትልቅ ኪታብ አላቸው እና አርባውንም ሐዲስ ደግመው ደገሙለት። ቢአሳኒዲሃ ለም ዩኽጢእ ሚንሃ ሐርፈን ዋሒዳ አንዲት አንዲት ፊደል ሳይስቱ ማለት ነው። ፈዐጀበ ሊዛሊክ ሰሚዐሃ ፊል መጅሊስ ልአወል መራ ፈረዳሃ አርበዒነ ቢአሳኒዲሃ ለም ዩኽጢእ ሚንሃ ዋሒዳ ወቀብለሃ ሐፊዙ ልጁዛአይኒ ዒንደማ ቀረአሁማ ዓለይህ ሸይኽ ፊ ሰፈር። አላሁ አክበር። በዚህ ሁኔታ አስደመሙት ማለት ነው። ሁለት ጁዝ መጀመሪያ አሳይተውታል። መልሰው እዚያው በተቀመጡበት አርባ ሐዲስ ከነሰነዱ ነገራቸው፣ ሐፈዙ። ይሄ ነው ሼኾቹ፣ ይሄ ነው ያ ታላላቆቹ ሰለፎቻችን ታሪካቸው። ታዲያኛ የት ነን? የት ነን እኛ? የአስራ አምስት ደቂቃ ኦዲዮ እኮ ማዳመጥ ሰልችቶናል። ያ ኦዲዮ እኮ ደግሞ ለሕይወታችን፣ ለዱንያችን፣ ለአኼራችን የሚበጅ ነው ለአኼራችን የሚበጅ ሆኖ ለምንቀራው ኪታብ እጅግ አስፈላጊ የሆነ ሆኖ ለምን ሁለት ሰዓት ሶስት ሰዓት አይሆንም? እኛ እንዴት እንጠግባለን? ከዒልም ከዒልም እንዴት ስልችት እንላለን? ያሳዝናል እኮ ሐቂቃ።
በጣም ያሳፍራል። ይህ 20 የ30 ደቂቃ ኦዲዮ ማድመጥ ቀለብ እኮ ነው። የዕለት ጉርሳችን የዕለት ቀለባችን እኮ ነው። ዒልም ማለት ኪታቡ ተውሂድ ወይም ዋሲጥያ ሊሆን ይችላል፣ ወይም የቁርአን ድርሶች ሊሆኑ ይችላሉ። የ15 የ20 ደቂቃ ኦዲዮ እንዴት ማድመጥ ይከብደናል? ዒልም እኮ ነው፣ እውቀት እኮ ነው። ማናውቀውን የምናውቅበት ከነበርንበት ስህተት የምንወጣበት እኮ ነው ያ ሸሪዓዊ እውቀት። ይኸው እኮ ሰለፎቻችን እያየን ነው እኮ የሕፍዛቸውን የአእምሯቸውን ብስለት የአእምሯቸውን ፈርታይልነት ውጤታማነታቸውን እያየን ነው። ሐቂቃኛ የት ነን ያለ ነው ብለን ራሳችንን መፈተሽ አለብን። እህቶች ወንድሞቼ፣ ሼኹል ኢስላምም እንደዚሁ ነው፣ ከዚህ የበለጠ ነው። ወሼኹል ኢስላም ኢብኑ ተይሚያ ከሲራ ማ ነጅዱ ከማ ፊ መጅሙዕ አልፈታዋ መጅሙዓ አልፈታዋቸው ላይ በጣም ብዙ ታሪክ አለ። የላይኛው የቲርሚዚ ታሪክ የቀረበበት ኪታብ ሲር አዕላሙ ኑበላ 13ኛው ቅጽ ላይ ገጽ 273 ላይ እናገኘዋለን። የቲርሚዚን ታሪክ ማለት ነው። አሁን ይህንኛው ደግሞ የሼኹል ኢስላም ኢብኑ ተይሚያ ታሪክ እዚያው እንትናቸው ላይ ፈትዋቸው ላይ የተቀመጠ ነው ማለት ነው። ሁለተኛው ሙጀለድ ገጽ 479 ላይ ማለት ነው። የእሳቸውም በጣም በሚገርም ሁኔታ ማለት ነው። ለምሳሌ ፈትዋዎቻቸው ላይ በአንድ ጥያቄ እስከ 100 ገጽ ሁሉ የሚጽፉበት አለ፣ ምላሽ የሚሰጡበት ማለት ነው። የጅቡ አን ሱአሊን ፊ ሚአቲ ሰሒፈቲን አው የዚድ ቢተርቲቢን አጂቢን በጣም በሚደንቅ በሚገርም ሁኔታ ዩሪዱ ልአዲላ ምን አልቁርአን ወምን አሱና ወምን አቅዋል ሰለፍ ቢአልፋዝህም ወምን አቅዋል ልአኢማ። አላሁ አክበር። ቅደም ተከተሉን በጠበቀ መልኩ ማለት ነው። እንግዲህ አስቡ፣ አንድ ጥያቄ ተጠይቀው ሲመልሱ ወደ 100 ገጽ የሚጻፍ ድረስ ነው። በሂፍዛቸው ነው የሚመልሱት። ያ የመለሱት ወደ መጽሐፍ ላይ ሲቀየር ከመቶ ሱሒፋ በላይ ያውም ከዚያም በጨመረ መልኩ ነው እየተጻፈ የነበረው ማለት ነው። ቢተርቲቢን አጂቢን በሚገርም ቅደም ተከተል ከቁርአን ያመጣሉ፣ ከሐዲስ ያመጣሉ፣ ቀዋለ ሰለፍ ያመጣሉ፣ የአኢማዎችን ያስቀምጣሉ ማለት ነው። እንዲያውም አንዳንድ ጊዜ ሲጽፉ ምን ይላሉ? ወልመስአለቱ ተህታጁ ኢላ በስጢን አክተር ይላሉ። እንዲያውም ሰፊ የሆነ ሌላ ዝርዝር የሚፈልግ ጥያቄ ነው ይሄ ብለው እንግዲህ እኮ በጣም አርዝመው በጣም አጥግበው የመለሱትን ጥያቄ ነው እንደዚህ ብለው የሚያስቀምጡት ማለት ነው። አላሁ አክበር። እባካችሁ እንደው ዒልም ላይ አእምሯችንን ማሰራት ግድ ነው። ፈካነ ሰለፉ ሳሊህ ሪድዋኑላሂ ዐለይሂም ويجعلون الكتابة وسيلة لحفظ ما يعلمون مصحفنا ورقت لاي ما صرفون كأمواتشو بفيت ያስቀድሙትم وسيلة نو مدارشا نو بمجمريا فهما وحفظا نو يسنسو يسلفوچ سرا بدن بيردوتال يحفظوتال اندو كزيا بوحالا انديقمتنا انديتلالف كتفلهجا ከአእምሯቸው በተጨማሪ እንደ ወሲላ ይቀመጡታል ማለት ነው። ያስቀምጡታል፣ ወረቀት ላይ ይጽፉታል፣ ኪታብ ላይ አእምሯቸውን ያሰራሉ ማለት ነው። አማ አንተ جعل الكتابة هي الغاية ዝም ብሎ መጻፍንና መሞነጫጨርን ግብ ካደረግን ቂራአት ስንቀራ አይጻፍም ኪታብ አይጻፍም እያልኩ አይደለም። ብዙዎቻችን ገና ትንሿን እንኳ ኡሱሉን ስንቀራ ኪታቡን እናበላሸዋለን እየጻፍን። ያ ነው የተጠላው መጻፍ የሚባለው። ሳንረዳው መጻፍ ላይ እንሮጣለን። ቁጭ ብለን ኡስታዛችን ሼኻችን ሲያቀራ በኦዲዮም ስናዳምጥ ኪታባችንን ይገልጠን መሐፈዝ ነው ያለብን፣ መረዳት ነው ያለብን። ልክ እኛ ገና ኦዲዮዋን እያቆምን መጻፍ መልቀም፣ የቃል በቃል ትርጉሟን ብቻ መያዝ አለቀ። ይሄ የትም አያደርሰንም ነው። ጋያ ሊሆን አይገባም። ፈላ ሸከ አነ ዛሊከ ሚነል ኸጧ
وأن ذلك يؤدي إلى عدم تحصيل العلم. إيه كتاب سنقرا كتابوش لا يصاف بس كبرتو بإرساس بكلموش يصاف من هدو علم داننا غنين كفاتناو. سلازي مصاف كاللبن بمجمريا درجهم ما كاللبن كتاب سنقرا يمجمريا وركن مرداتنو كتردام بوهالا محفزنو كحفزن بوهالا نو ودا مصاف ميقبو ايه نو يسلفوش دأب يسلفوش لمده نو من يلالو سلفوش ياسك امتوت عند مثال يالو واعلم يا طالب العلم ان الذهن كالطفل يلالو ان الذهن كالطفل أمره مالت لك ندهس اللجنه إذا عودته على الحفظ حافظة إذا عودته على الحفظ حافظة أمر ما حفز كاسلم مركو يحفزال يكونوا مثلا نقري أسبو يسو لجو تشونن سلاسة جوز يحفزال سورة الفاتحة لما حفز لك مومي كبدو على يتسطنو عند أنت كنشلاتنو شقرو من لينو تنكاري لينو جد لينو ترات لينو انجي ايهو انجي يمان تحفج بيت انجي قرآن يمان يقبابش مكنات يلم كراسش سنفنا وج لمن ايهو قنش يسوليج قواد دنياش يحفزج ايهك الراجنو تمساسايك انجلاتن يتستش انجلاتشن مبورش ماستكاكل تكك لنيا عمالكاكت اندين ورو مادرق ماسدات يانچه هلا في النتنو قالك سلازي منالو علموش كنشلات ويم أمرو لك كنده سأل لجنوالو ما حفز كان لما أمرو يحفزال وإذا عودته على الكسل كسلة متاكة سنفنان كاشربنو أمرو أشنن كاتتانو سنفنان كوسر يسنفال فالذهنو كالطفل الصغير إذا كنت تعلمه فإنه يتعلم وإذا كنت تتركه فإنه لا يتعلم إينو هسألج كاستمرنو بدن بمارال يحفزال هسألناتو جيائي إنه الله جنم يموكرنا جونو بدن بتنكوتاكوتن تنكباكبن يسلفو جنسونا باعات ما تشولك كستانا تشو ييزالو كنش الله تملك اندزيانو ديوزم مبلو باعند جزين دغور في حف السايون شيئا فشيئا تنانت تمرنوال باعك مولك كتنشو بمجمر مكاكلين يوم بماسكتل ودا كفتن يوشوك اتدرجا بموسد اندي حفز مادرق يتشال المالتنو سلزي وطلبة العلم هنا على طرفين فبعض طلبة العلم لا يعود نفسه على الحفظ أبدا عندنا تماريو تراش حفظ بكا تزرروا الحفظ مبال نغري كني عقم بلاينو يامن اللي ترتا بكا اني حفظ محفظ عالچلم بلو نو عالچلم تلق بشتانو عادر قوالو اني كمان نانشنو ييغا بانيال يميل اقوام نو مايازي اللبن پروغراماتشن ناستكاكلن اخلاساتشن ناستكاكلن قطلت بلن علماتشن ممار تغبينو ايه نو سلازي باعك ماتشين بتنشو جمل لمسال عنده سألج فاتحة الناس حفزو بنل باعندكم فاتحة ايا حفزو زاري الحمد لله رب العالمين يميلون كستنو إهنن فتجده يرددها كلما ذهب بزام زم يتجعوتم يهدم الحمد لله رب العالمين الحمد لله رب العالمين يا ليه سألج ولال بمي كتلو الرحمن الرحيم يا لنستو هلم مالتم شيئا فشيئا مالتم أسبك أس يحفز هيدال إنهم باعك ماتشن زاري يأسلون عندقز كحفزن أمي كتلو دغم كتلو أمي كتلو كتلن قرآن ملك كندزي محفز اللب زاري كسورة الناس جمرن اسك سورة القارعة كحفزن بمي كتلو دغمو نزيالن نزيالن اسك سورة عم يزندرو يهو اللاتشن مقبمون اللب اسك إن شاء الله اكلنا وتعزندرو إن شاء الله سورة عم درس لا حفز عند جزء ما حفز اللبين هلا التجزء ما حفز اللبين
ሁሉም እንደያቅሙ ግብ ማስቀመጥ አለበት። ኪታብ ይሄን ልቀራ፣ በቃ አእምሯችን መስራት አለበት። ይሰራል፣ ይችላል። የሚያሰራው ወኔ እንጂ ያጣው አእምሯችን ይችላል። አለቀ። እያየን ነዋ። ወንድሞቻችን እህቶቻችን እኮ ከጎናችን 30ውን ጁዝ እየሐፈዙ ነው። ቂራአቱን ቀጥ ለጥ አድርገው እየቀሩ እየገባቸው ነው። ስለዚህ እኛ ስለምን ብለን መጠየቅ ተገቢ ነው ማለት ነው። የዛሬው ሁለቱ ቁልፍ ነጥቦቻችን እንግዲህ መጀመሪያው በሰለፎቻችን ኪታቦች ላይ ቢዚ መሆን፣ የሰለፎችን ኪታብ ቅድሚያ ሰጥቶ መቅራት፣ ማንበብ፣ መማር። ሌላው ስድስተኛው ኢዕማሉ ዚህን ፈህመን ወሒፍዘን፣ አእምሮን ማሰራት፣ አእምሮ እንዲረዳ፣ አእምሮ እንዲሐፍዝ ማድረግ ተገቢ ነው። ይህን ስናደርግ ግን ከሚወሰውሱ ከሚያበላሹ ቆሻሻ ነገሮች መራቅ ግድ ነው። ያን ደግሞ ስንል ያው እነ ኢኽላስ እነ ተቅዋ ያስተካክሉታል ማለት ነው። አላህ ይወፍቀን፣ አላህ ያስተካክለን፣ ትክክለኛውን መንገድ ይምራን፣ ጠቃሚ እውቀትን ይወፍቀን። ወሰለላሁ ወሰለም ዓላ ነቢይና ሙሐመድ ወላሁ አዕለም።